ሰላም ሰላም፣ ጤና ይስጥልኝ ውድ ኪዱ አበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። እንዲሁም የተለያዩ አዝናኝና አስተማሪ ቪዲዮዎችን በምለቅ ሰዓት ከማንም በፊት ቀድሞ እንዲደርሳችሁ ከጎን ያለችዋን የደውል ምልክት መጫን እንዳትረሱ። ዛሬ በጣም አስገራሚና በፍጹም የማንጠብቀው አይነት ቪዲዮን ይዤላችሁ የመጣሁት ምክንያቱም ደግሞ ከፋኒ ቤተሰብ ፋኒ ላይ የደረሰው ወቀሳ ነው ይዤ የመጣሁት። ማንም ሰው በፋኒ በቤተሰቡ በኩል ፋኒ ላይ ወቀሳ ይደርሳል ብሎ አስቦ ጠብቆ ማያውቅም። እንደምናውቀው በሳምሪ እናት በኩል በጂጂኪያ በኩል ያው ፋኒ ያልተባለውን ብንፈልግ ይሻላል እንጂ የተባለው ነገር በጣም ብዙ ስለሆነ በዛ በኩል እንጂ በራሱ ቤተሰብ በኩል ተቃውሞ ወይም ደግሞ ሌሎች ነገሮች፣ ክፉ ነገሮች፣ መጥፎ ነገሮች ይመጡበታል ብለን ጠብቀን አናውቅም። ነገር ግን አንድ ወር ያሳለፈው የኢትዮጵያ ጊዜያቸው ጉድ ይዞ መጥቷል ማለት ነው። ምንድነው? እሱም የፋኒ መንታ ወንድም በ15 ደቂቃ የሚበልጠው ታላቅ ወንድሙ ወንድሜ ክዶኛል፣ ወንድሜ ለእኔ ፋኒ የሞተ ሰው ነው በማለት ቪዲዮ ዛሬ ሰርቷል። እጅግ በጣም ነው የገረመኝ፣ በጣም ነው የደነገጥኩትም የምር እና ፕራንክ መስሎኝ ነበር፣ ግን ፕራንክ አለመሆኑ እንደምታውቁት ባለፈው ቃለ መጠይቅ ሲደረግላቸው ሳምሪ ቃለ መጠይቅ ስታደረግላቸው ለሁለቱም ከላይ ከላይ የሆነ ንግግር ነበር የሚነጋገሩት። በእርግጥ ኮሜንታተሮች ሲጽፉ የነበረው ነገር ደስ ባይልም፣ ምክንያቱም ወንድማማቾች ስለሆኑ ከወንድማማችነትም አልፎ ደግሞ መንታ ወንድማማቾች ስለሆኑ የእናንተ ኮሜንትም አስተዋጽኦ ያደርጋል። ውስጣቸው የሆነ ቂም እንዳለ ወይንም ደግሞ ቅሬታ እንዳለ በደንብ ያስታውቅ ነበር ግን ኮሜንታተሮች ደግሞ ስጨምሩበት ያው ግልጽ ሆኖ የልጁም ውስጡ ያለው ቅሬታ ወደ ላይ ወጥቶ ወደ ሚዲያ እንዲያወጣው የሆነ አንድ ምክንያት ይመስለኛል። ያው እንግዲህ ወንድምየው ወደ ሚዲያ ይዞት ወጥቷል ማለት ነው። ብራዘርስ ዩቲዩብ በሚል ዩቲዩብ ቻናል አዲስ ዩቲዩብ ቻናል ከፍቷል። ዳኒ የፋኒ መንታ ወንድም ማለት ነው። ወንድሜ ክዶኛል፣ ስልኬን ሳይቀር ሽጬ ነው ከሀገር እንዲወጣ ያገዝኩት። ነገር ግን እሱ ከሀገር ከወጣ በኋላ ለሚስቱ የተለያየ መኪና ሲቀያየር በየቦታው ሲዝናና እኔ በእግሬ ነው የሚሄደው፣ በእግሬ እየሄድኩኝ ሰው የጎረቤት የሰፈር መሳቂያ መሳለቂያ ሁኛለሁ። ሀገር ከሀገር አስወጣኝ ስለውም ሀገር ይሻልሃል፣ እኔም ወደ ሀገር መመለስ ነው የምፈልገው ይለኛል በማለት ያው የተለያዩ ተቃውሞዎችን ጨምሮ ቪዲዮ ሰርቷል። እኔ ግን በጣም ማለት በፋኒ ሳይሆን በወንድምየው ነው ያዘንኩት። ምክንያቱም ያውቃል፣ የፋኒ ስም ያውቃል። እንኳን አይደለም እንደዚህ አይነት ነገር ተጨምሮበት እንደው ነው እና እንደምታውቁት ያው ስለ ፋኒ ብዙ ጊዜ በሚስቱ እናት ብዙ ነገር ሲባል ነበር እና እኛ ደግሞ የፋኒ ቤተሰቦችን አንድ ሁለት ጊዜ ቪዲዮ ላይ ካየን በኋላ በጣም ጨዋ በጣም ደስ የሚሉ የጨዋ ቤተሰብ ነው እያልን አሞጋግሰን እንኳን አፋችን ሳይደርቅ አሁን ሌላ ጉዳይ ይዞ መጥቷል እና በፋኒ ቤተሰብ በኩል ይሄ ባይሆን መልካም ነበር። ያው ገንዘብ እንደምታውቁት ገንዘብ የማያጣላው የማያጋጨው ሰው የለም። ብዙ ጊዜ ደግሞ ሰው ሀበሻ ከውጭ ከሀገር ውጭ ሲኖር አገር ቤት ያለ ሰው የሚጠብቀው ገንዘብ እንደሚሸመጠጥ ሁሉ ነገር በቃ አልጋ ባልጋ እንደሆነ ሁሉ ነገር እንደሚሳካ ነው እና ይመስለኛል ፋኒና ወንድሙንም ያጣላቸው ገንዘብ ነው። ያው ወንድምየው የሚጠብቀው ነገር አለ፣ ወንድሙን እንዲያወጣው ይፈልጋል። እንዲሁም ደግሞ እዛ ጋር የተለያዩ ቪዲዮዎች ሲሰሩ የተንደላቀቀ ኑሮ የሚኖሩ ሊመስለውም ይችላል። ይኑሩ አይኑሩ የሚያውቁት በእርግጥ ጓዳቸውን እነሱ ናቸው። ግን ብዙ ጊዜ የብዙ ሰው ችግር ግን በእነሱ አማካኝነት መናገር የምፈልገው አንድ ልጅ ውጭ ሀገር ይኖራል ሲባል አገር ቤት ያለ ዘር ማንዘሩን ችግር በሙሉ የሚቀርፍ ይመስላቸዋል እና ሁሉም ሰው ይጠብቀዋል። ሁሉም ሰው እንዲያደርግለት ነው እዛ ውጭ የሚኖረውን ሰው ሁሉም ሰው ከሱ የሆነ ነገር ይጠብቃል ማለት ነው። ያ በጣም ትልቁ ስህተት ነው። ውጭ ሀገር ላይ ስንኖር ሀገራችን ላይ የማንደክማትን ሩቧን እንኳን የማንደክማትን ሀገራችን ላይ ውጭ ሀገር ላይ ግን ስንኖር ላባችንን ጠብ አድርገን ደክመን ለፍተን ነው የሚገኘው ገንዘብ። በዛው ልክ ደግሞ ወጪው ብዙ ነው፣ በጣም ብዙ ወጪ ነው ያለው እና ብዙ ሀገር ቤት ያለ ሰው ግን የሚያስበው ገንዘብ ዝም ብሎ እንደሚገኝ በቃ ሁሉ ነገር አልጋ ባልጋ እንደሆነ በቃ
ከምድር በታች ከሰማይ በታች ያለ ገነት አድርጎ ነው የሚያስበው። ግን ያ እውነት አይደለም። ውጭ ሀገርም ሰውን ለማውጣት በጣም ብዙ ፕሮሴስ ጠይቃል። እኔ በእንደዚህ አይነት ነገር ሰዎችን ሲቀየሙ በጣም ነው የሚገርመኝ። እና አንድን ሰው ከአንድ ሀገር ለማውጣት ብዙ ኃላፊነት መውሰድ አለባችሁ። ብዙ ነገሮች አሉ የሚስተካከል ያለባቸው። በጣም ከባድ ነው። እንኳን አይደለም ከሀገር ሀገር ይቅርና እኮ በአሁኑ ሰዓት ከክፍለ ሀገር አዲስ አበባ ውስጥ ለመግባት ራሱ ወረቀት ይጠየቀ የለም እንዴ? እና የፋኒ ወንድም ብትረጋጋ፣ በተለይ ሚዲያ ላይ ባታወጣቸው። እችን አንድ ወር እርግጠኛ ሁኝ የምነግር ሳምሪ ደስተኛ አልነበረችም። በደንብ ነው የምታስታውቀው። የሳምሪያ የእውነት ሳቋን አተነው ነበረ ለአንድ ወር ባሳየቱ በሰሩት ቪዲዮ ሁሉ የእውነት ሳቅ አልነበረ የምስቀው። ሳምሪ ደስተኛ አልነበረችም። ያው ይመስለኛል እናንተ እንግዲህ እየተጨቃጨቃችሁባት ነው ብዬ አስባለሁኝ። ሁሉ ነገሯ ሳምሪ የውሸት ነበር። እችን አንድ ወር ያሳልፈቻት እኔ እንጃ እንዴት እንዳሳለፈችው ባላቅም፣ ግን ከላይ ያ የምናውቀው የድሮ የሳምሪ የእውነት ሳቅ አልነበረም ስናይ የነበረው። ያ ደግሞ ይመስለኛል የእናንተ የወንድማማቾች አንዱ ችግር ይመስለኛል። በዚህም በዚያም ግን የሆነ ሆኖ አሁንም ይችን ቪዲዮ ቀስ ብለህ አስቀይሳት እና ፕራንክ ነው ብለህ አስተካክለው እንዳበላሸው ነገሩ ማለት ነው። ምክንያቱም በቤተሰብ መፍታት የምትችሉት ነገር ነው። በተለይ በወንድማማች በተለይ ደግሞ በመንታ ላይ መንታ ሆናችሁ እንደዚህ አይነት ነገር ሚዲያ ላይ ባታወጡት መልካም ነበረ። ከወጣም በኋላ ቀስ ብለህ እንዳበላሸሃት አስተካክላት እና ይችን ነገር ወንድምነታችሁን ፍቅራችሁን መልሰው ልልህ እፈልጋለሁ። ምክንያቱም አገር ቤት ቁጭ ብለህ እንደምታስበው ሁሉ ነገር ቀላል አይደለም። ያ ይላሉ ጎረቤቶች ይላሉ፣ ልጃችሁ እንደዚህ ውጭ አይደለችም ወይ? እንደዚህ ለምን ደግሞ አትቀየሩት? ኑሯችሁ እንደዚህ ለምን አይስተካከልም? መኪና ለምን አይገዙላችሁም? ሁሉም ቤት ሁሉም ጓዳ ውስጥ ያለ ነገር ነው እና ሰው የሚለውን ሳይሆን እነሱንም ቢሆን ልጆች ናቸው፣ ገና ታዳጊዎች ናቸው። ብዙ ነገር ጠብቃቸዋል። ሁለተኛ ደግሞ ባለትዳር ነው። እሱ ብቻው እንደፈለገ ገንዘብ መምዘዝ ለወንድሜ፣ ለእናቴ፣ ለእህቴ እያለ ማውጣት አይችልም። ምክንያቱም ሰው ትዳር ውስጥ ከገባ በኋላ ሁለቱም መስማማት አለባቸው። ፋኒ እንደፈለገ ለማውጣት ሳምሪ መስማማት አለባት። ሳምሪ እንደፈለገች ለማውጣት ፋኒ መስማማት አለበት እና ወንድምህን እንደዚህ ሚዲያ ላይ ባታብጠለጥለው ደስ ይለኛል። ምናልባት ቂም እንኳን ቢኖር ኩርፊያም ቢኖር ምንም ቢኖር በውስጥ ብትፈቱት፣ እናት አለ በመካከላችሁ፣ እናታችሁን ቁጭ አድርጋችሁ ብትፈቱት፣ ታላቅ እህት አላችሁ፣ ቤተሰብ አላችሁ እና እንደዚህ ሚዲያ ላይ ባታወጣው መልካም ነበረ። ከወጣም በኋላም ፕራንክ ነው ወይ የሆነ ነገር ብለህ ይችን ቪዲዮ አስተካክለህ ወደ ነበረበት ፍቅራችሁን መልሰው እና ምናልባት እኮ ምናልባት ቪዲዮ ወይንም ደግሞ ቻናልህን ለማሳደግ ከሆነ ምርጥ ፕራንክ ኢትዮጵያ ውስጥ እያለ ፋኒን ብሰራው ቻናልህ ያድግ ነበር። ምንም እንደዚህ አይነት በጣም የሚያስጠላ ነገር ሚዲያ ላይ ከምታወጣ ይልቅ ምርጥ ፕራንክ ሳትነጋገሩ። ብዙ ጊዜ ያው ኢትዮጵያ ውስጥ የሚሰሩ ፕራንኮች ሰው ተነጋግሮ ተመካክሮ ነው። ግን ድንገት የሆነ ከነ ሚስቱ ምርጥ ፕራንክ ብሰራው ኑሮ በአንዴ ነው የሚያድገው። ምንም የሳምሪና ፋኒ ቤተሰቡንም ብዙዎቻችን ስለምናቅ ሰብስክራይብ እናደርጋለን። አሁንም ሰብስክራይብ አድርገንሃል። ሰብስክራይብ እናደርጋለን፣ እንከታተልሃለን፣ እናይሃለን። ግን በእንደዚህ አይነት መልኩ ባይሆን መልካም ነበረ ብዬ አስባለሁኝ። የሆነው ሆኗል። ግን አሁንም ወደ ነበረበት መመለስ ትችላለህ። አረፈደም እልሃለሁኝ። ሌላው እንግዲህ ሳምሪዬ በሰላም ተገላገይን ቆንጆ። እንደው ፈረደ ፋኒማ ፈርዶብሃል። ቻለው እንግዲህ ሌላ ምን ይባላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ቪዲዮን ከወደዳችሁት ኮሜንት፣ ላይክ ማድረግ እንዳትረሱ። በሰላም እንገናኝ። ቻው።